ሞሎክ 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 ናንተ ተጫውትበታለህ። እስከዛሬ የተጫውትበት ነበር። ትውልድን ተእግዚአብሔር እጅ እናጠቃለሁ። ትነጥቃለህ። ትነጥቃለህ። ይሄ አማልክት ነው። በነገር ሞሎክ ነህ። ምን መልክ ነው? ለናቴ እኔ የምገባት ልጅ አይደለሁም ጌታ ሆይ ላለሁ። ለናቴ የምገባት ልጅ አይደለሁም። እናቴም አንድ ቀን ጠግባ ይሄን ግዛልኝ ስትለኝ ብር አጣለሁ። ይሄን ግዛልኝ ስትለኝ ምክንያቱም ሰርቼ እንዳልበላ አይምሮ የተቆጣጠረኝ ከጓደኛዬ ጋር መጣሁ። ካልፈታኝ አልመለስም ብዬ ቦርሳዬን ይዤ መጣሁ። ዋንኛ ነኝ የሚል መንፈስ ነው። ሲ ምን ልትፈልገው? ከሱ ላይ ምን ልታረጋው ትፈልጋለህ? አንተ ትከለዋል መግደል ነው የምትፈልገው? ማን አንተ? ሞሎክ። ሞሎክ ሞሎክ ነህ አንተ። ሞሎክ ሞሎክ ነህ። ايه امالكت نو بنغرا مولوك نو مولوك نو طاوت نو مين ملك نو اوكي من اللي تعرفه انه متفلقو لتكلو كلو اسكو من ارغال اسو لاي بهيوتو تشاوتالو بهيوتو تشاوتالو تشاوتالو انت تشاوتبتالو اسكزاري يتشاوتبت نبر انا وانا انا انت منينو ليلى سرا وانني سرا منينو تولدن تكزيابير اجنا تقالو تنطقالو አንተ ሞሎክ ነህ? ሞሎክ። ኦኬ አሳየኝ እስቲ ኃይልህን አሳየኝ። ልቀቅ እጁን አሳየኝ። እጁን አሳየኝ። እጁን አሳየኝ። ኃይሉን አሳየኝ። ሎክ ሎክ ያ የመለከቱ ነው። ሞሎክ ነኝ። ሞሎክ ነኝ። ሲ ሲ እኔ በዚህ ሰዓት እያያችሁ ያላችሁ wherever you are የእግዚአብሔር እሳት ላያችሁ ላይ ያለውን የጨለማ ኃይል ዛሬ ይመታዋል። ሞሎክ ትውልዱን ከእግዚአብሔር ትለያለህ? ለያለሁ። እነሱ ልትከለው ትፈልጋለህ? የቃል ኪዳን ልጄ ነው። የቃል ኪዳን በስንት አመቱ ነው? በስለት ነው የመጣው። በስንት አመቱ? ከልጅነት። ከልጅነት? አዎ። ሲወለድ ነው ያስከው? እናትና አባቱ እኔ ጋር መጣው ነበር። እሺ ሰጡ? እኔ ነኝ የሰጣሁት። እህ? የሰጣሁት እኔ ነኝ። አንተ ራስህ? ለአባቱ የሰጣሁት። ለአባቱ የሰጣሁት እሱን አንተ ነህ? አዎ። ሞሎክ አንተ ነህ? አላቀረበልኝም። የታገር ነው ይሄ ስጦታ የተሰጠው? የታገር ላይ? የት ከተማ? ልጅ ሆኖ ለአባቱ የተሰጠው? ባሌ። ባሌ ላይ? ባሌ ላይ ነው። ባሌ ላይ? ባሌ ላይ ነው። ሲ ባሌ this is a very strange demon ወና ለቃው። ኦኬ ሞሎክ አሁን ካንተ እጅ ወስጄ ለኢየሱስ ሰጠዋለሁ። ይሄ ነው። አይሆንም። እ? አይሆንም። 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 ካንተ ላይ ወስተውና ለጌታ ሰጠዋለሁ። ብዙዎችን እኮ አታለየ መጥቻለሁ። ብዙዎችን ይሄንን ልጅ ነው ያለቀ። ብዙ አታለን የመጣው? ብዙዎችን አታለየ መጥቻለሁ። ብዙ አስመስለን የመጣው? አስመስየ መጥቻለሁ። ኦኬ ስለዚህ ዝም አመሳስለ ተይር ነበር የምፈልገው። አመሳስየ ዛሬ እንደውም እዚህ ለምንድን ነው የመጣው? ለምንድን ነው የመጣው? ለምን የመጣው? ለምንድን ነው የመጣው? ለምንድን ነው የመጣው? ሲ ይሄ መንፈስ አለቃ ነው። ሞሎክ ነው። ሞሎክ ጣዖት ነው። በግድሮ በብሉይ ኪዳንም የሚመለክ መንፈስ ነው። ባሌ ላይ ነው። ለአባቱ እሱን የሰጠሁት እኔ ነኝ የሚለው የጣዖት ልጅ ነው። in a mighty name of jesus ትውልድን አጠፋለሁ። ሲ ወፊ the mighty name of jesus the mighty name of jesus amen be free What a wonderful Jesus we serve. Yeah, amen. እንዴት ያለ ጌታ ነው የምናመልከው? አሜን። ለእግዚአብሔር ክብር ስጡ። ተነስ። Oh. Brother. ማን ነው ስምህ? ቴዲ። እ? ቴዲ። ቴዲ። ቴዲ ከየት ሀገር መጣ? ከአዋሳ። ከአዋሳ? Oh. ቴዲ የመጣው ከየት ነው? ከአዋሳ። ከአዋሳ ነው። ወንድሜ አባትና እናቶችም እዛው አዋሳ ናቸው? አይደለም። የት ናቸው? አጂ።
አጄ ከሻሸመኔ 32 ኪሎ ሜትር ከሻሸመኔ 32 ኪሎ ሜትር ባሌ የሚባል ሀገር ታቀለ ሄደ ታቀለ ሄጃ ነገር ሄዳ አጣቀም ሲ ባሬ ላይ ያንተ አባት ሞሎክ ለሚባል ጣዖት ተስሎ አንተን እንዳገኘ የሚናገር መንፈስ ነበር ዋና ከእግዚአብሔር ዓለም ውስጥ የሚያስወግድ ብዙ ወጣቶችን የሚበላ እንኳን ደስ አለ ዛሬ ለእግዚአብሔር ክብር ይሁን ተፈታሃል አሜን ዛሬ ለእግዚአብሔር ክብር ይሁን ተፈታሃል ተፈታ ወንድም የመጠየቅ ጥያቄ ቸርች በጌታ ነህ አገለግል ነበር የት ነው ተገለግለው ከዚህ በፊት አገር እየዞርኩ አገለግል ነበር በየአገሩ እየዞርኩ አው ሰይጣን ተጠቀመብኝና እሺ በጣም እግዚአብሔር ይፈልገኛል እሺ እኔም እግዚአብሔርን ኃይል እየገለጠ የእግዚአብሔር ኃይል እየተገለጠብኝ ይሄድኩ ነበር እሺ እና ያገለግልኩ ሳለ በማላቆ ሁኔታ አይምሮዬን ተያዝኩ አይምሮዬን ተያዝኩ ኦኬ ስለ እግዚአብሔር ክፉ ነገር ይነግረኛል ድንቅና ታምራትን ያደረገ ያሳለፈኝን አምላክ እንድከሰው ያደርገኛል እንድከሰው እኔ አስለ አፍን እንድትከፍ እንድከፍት ያደርገኛል እሺ ብዙዎች ከዚህ በፊት ያገለገልኳቸው የእግዚአብሔር ሰው ጸልይልን ይያሉ ይደውላሉ እኔ ደግሞ ስልኬን ብሎክ አድርጌ ጣፈው ይሄንን ክስ ተተቀበልኩ በኋላ በጣም ነበር እግዚአብሔር ተቀበለ ላይፍ በቃ ከመስመር ወጣ ለድሮ የሚያቆ ሰዎች እንዳታሰናክላቸው ስንት ዘጋው ማስመሰልን አልፈለኩም በእግዚአብሔር ቤት ወኝ ስንት ጊዜ ነው በጌታ ቤት ግን አንተ 7 አመት ነው 7 አመት አሁን የት ሀገር ነው የምትኖረው አሁን አዋሳ ነው የምኖረው ቤተሰቦቼ አጄ ነበሩ ባጫሉ ሞት የተነሳ ቤታችን ተቃጥሎ እናቴ ራሱ አሁን ያለችው በወንድሟ ቤት ነው በቃ ጠግባ እንኳን አትበላም ጌታ ሆይ ለምን እኔን ሰጣት እላለሁ እኔ የምገባት ልጅ አይደለሁም እላለሁ ምክንያቱም እኔ በጣም አይምሮዬን ይረብሸኛል እንቅልፍ የሚባል ተኝቻ አላቅም እንቅልፍ ተኝታ አጣ በጣም ነው የሚፈልገኝ መንፈሱ በጣም ነው የሚፈልገኝ እንኳን ደስ አለ ማን ነው ደስ ያለው ሰው ባካችሁ እንቅልፍ አይተኛም ዋው አንድ ሰው ጆቹን አንስቶ ኢየሱስ ይበል ባካችሁ ኢየሱስ እንቅልፍ የሚባል ነገር አይወስድ እንቅልፍ የሚባል ነገር አልተኛም ለእናቴ አንድ ነኝ እናትና አባቴ ተለያይተዋል ያንተ እናትና አባቴ ተለያይተዋል 12 አመት ነው ከተለያዩ አዎ ያባቴ ቤተሰቦች ሙስሊም ናቸው እሺ የእናቴ ቤተሰቦች ኦርቶዶክስ ናቸው እኔ ብቻ አለኝና በጌታ እና በሁለቱም በኩል የሚላከው መንፈስ ነው እኔ የሚቆጣጠረኝ አልቻልኩም የሚጸልይልኝም ሰው የለም ተጎኔ እና ለናቴ እኔ የምገባት ልጅ አይደለሁም ጌታ ሆይ ላለሁ ለናቴ የምገባት ልጅ አይደለሁም ምክንያቱም ሞቴ ነው እዚህ ራሱ ያመጣኝ አንድ ጓደኛዬ ነውና እሱም እና እንዴት እንደመጣ አላውቅም የእግዚአብሔር ሰው ነው ይደረሰ ምን አለበት አዋሳ ቢመጣላሉ ከዛን መሳፈሪያም የለም ቤታችን ተተቃጠለ በኋላ ሁሉ ነገር ባከለ ተለያየን ተነጣጠልን ተበታተንን እኔ እንኳን በዛው በወንድሟ ቤት ውስጥ ነው እና የሚሰጠን እንጀራ እንኳን ከእናቴ ጋር በጣም ነው እንት ብለው ጌታ ለምንድነው ማጥፈታይ ለእናቴ እንኳን ለምን አታረገኝም ብላለሁ ለእናቴ እንኳን ለምን አታረገኝም ለምንድነው ማጥፈታይ ለመስራት ፈልጋለሁ አይሆንልኝም አይሳካልኝም ምንም ነገር ሁሉ ነገር ዝግ ሆነ እናቴም አንድ ቀን ተግባ ይሄን ግዛልኝ ስትለኝ ብራታለሁ ይሄን ግዛልኝ ስትለኝ ምክንያቱም ሰርቼ እንዳልበላ አይምሮዬ ተቆጣጥሮታል ልቡናዬም ታስሯል እና እዚህ የመጣሁበት ምክንያት ራሱ ጌታ ሆይ ከፈታኝ ፍታኝ ከገደልከኝ ግደለኝ አልመለስም ብዬ ነው ቦርሳዬን ይዤ ተጓደኛዬ ጋር መጣሁ ካልፈታኝ አልመለስም ብዬ ቦርሳዬን ይዤ መጣሁ ከሐዋሳ ድረስ ብር ተበድሬ መጣሁ ከተበደርኩ በኋላ የያዝነው ብር እዚህ አለቀ ከዛን ማታ ማደሪያ አጣን ማደሪያ ስናጣ እኔና ጓደኛዬ እዚህ ስንመጣ ዝግ ነው ጌታ ሆይ የነቢይ ደረሰ አምላክ እንትን ሀገርን ያላቆም ግን የነቢይ ደረሰ አምላክ አዘጋጅ አንተ ብቻ አዘጋጅ የምናውቀው ሰው የለም አለ ከሆነ ቸርች የሚወጡ ሰዎች ነበሩና እባካችሁን ማደር ያለንም ስንል የት ነው የመጣችሁት ነቢይ ደረሰ ጋር እዛው በሄዳችሁበት እደሩ አሉ በሄዳችሁበት በመጣችሁበት በዛው እደሩ ሲሉን ጌታ ሆይ
አንተንም የሚከተል ትውልድ እንዲካለን ጌታ ሆይ እሺ ወዴት ነው የምንሄደው? የነብይ ደረሰ አምላክ አሉ። የሆነ ልጅ ማቀው አልጋ ቤት አለ 2200 ብር ነው እንዳ ወደዛ ጋር ልጠቁማችሁ። ሁለት ወንድ ባንድ ላይ ሊያድር አይችልም። እንደ ወንድም ነው ጓደኛዬ፣ እንደኔ እንደ ወንድም ነው። በጎሳ እንገናኝ በቃ በብሔር እንገናኝ፣ ግን እግዚአብሔር እንደ ወንድም አድርጎ የሰጠኝ ጓደኛዬ ነውና ልክ 200 ብር የሚከፈልበት ቦታ ሄድን። ስልኬና ሲያስቁ ቦርሳችንም እዛው ተይዞ ነው ያለው። አሁን 500 ብር የምንከፍለዋለን በኋላ እናመጣለን ነው ያለው። ምንም ነገር ምንም ነገር አንዳሽ ነገር ኪሳችን ውስጥ የለም። ግን እኔ መፈታት እንደበር የፈለግኩት ከእግዚአብሔር ዘንድ የእግዚአብሔር ሰው ለምስክርነት በአንድ መድረክ አቁመኝ ጌታ ወይ ላለው በዚህ መድረክ ቆሜ እንድመሰክር ከእናቴ ጋር እናቴውና ደም ለ12 ዓመት ሙሉ ይፈሳታል። ከማጸኗ ታማሚ ናት። ጌታ አምላክ እግዚአብሔር እንዲፈውስልኝ ጸልይልኝ። እጃችሁን አንሶ አባት ሆይ እናቱን አሁን ስለፈወስካት አመሰግናለሁ። አሜን። እናትህ የደሟ ምንጭ ቆሟል። አሜን። ትነግራለች አሁን አሜን። የእግዚአብሔር መልአክ እዛ ሄደዋል። አሜን። በኢየሱስ ስም ጸልይኩ። አሜን። የእግዚአብሔር ሰው አሜን። ይዛህ ትመጣለህ። ይዤ እመጣለሁ። እዚህ ይዛህ ትመጣለህ። አሜን። ይዤ እመጣለሁ። ትቆማለህ እዚህ። እሺ። የደሟ ምንጭ ቆሟል። አሜን። አሁን ቀጥ ብሎ ቆሟል። አሜን። አንተ ተፈታሃል። አሜን። እናትህ ተፈውሳለች። አሜን። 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 እግዚአብሔር ሰው ሃሌሉያ። ያ ዩ አር ብለስድ ና እግዚአብሔርን ታገለግላለህ ከዚህ በኋላ። አሜን። ኢየሱስ ይባረክ። አሜን። አሜን። ዩ አር ብለስድ ባረኩ። ከዚህ በኋላ አንተ ለእናትህ ብቻ አይደለም፣ ለአባትህ ብቻ አይደለም፣ ለዘሮችህ ዘሮችን አልፈ ለምድር ሁሉ አሜን እግዚአብሔር በረከት ያረጋል። አሜን። የተበቀለህን ትበቀለዋል። አሜን። ኢየሱስ ካንተ ጋር ነው። አሜን። ያው ብለስድ። አሜን። ተነሱ እንድሜ ስለተከታተላችሁን እናመሰግናለን። ያኑንቲን ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። frequency 11605 symbol rates 45000 polarization horizontal እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር anointing tv channel የሚለውን subscribe ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኑንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት፣ የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራሙ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች
አራሻ አዲስ አበባ ሳሪሳፖ እርሻም ሳሪጅ ኮርፖሬሽን ፊት ለፊት ያገልግሉት ቀን ዘወትር ሐሙስና እሁድ ሙሉ ቀን ቁጥር 3 ድሬዳዋ ሊብሪቲ ብራንች አራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። ያገልግሉት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን አኖይንቲንግ ቲቪ